ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ይህ ከማህበረ ቅዱሳን ቴሌቪዥን ወደ እናንተ የሚተላለፍ ዲናር የተሰኘ መርሃ ግብር ነው። በዚህ መርሃ ግብር ማህበራዊና ኢኮኖሚያዊ ጉዳዮች ይዳሰሳሉ። በዛሬው መርሃ ግብራችን ስለ ኒው ወርልድ ኦርደርና ኦርቶዶክስ ክርስቲያናዊ ማንነት እናነሳለን። እንግዳችን ደግሞ ዲያቆን ዶክተር ዜና ብርሃኑ ናቸው። ዲያቆን ዶክተር ዜና ብርሃኑ በአዲስ አበባ ዩኒቨርሲቲ የሶሻል ወርክ ትምህርት ቤት ተባባሪ ፕሮፌሰርና ኃላፊ ናቸው። እንግዳችን ዲያቆን ዶክተር ዜና ብርሃኑ እንኳን በደህና መጡ። አመሰግናለሁ። መልካም። እንግዲህ ዲያቆን ዶክተር ዜና ብርሃኑ አንተ ይያልኩ ነው መከተለው ይት እንድመጨን መምህርም ስለሆኑ አንተ በለኝ ብለውኛል። ዛሬ ምናነሳው ርዕሰ ጉዳይ አንድ ለየት ያለ ነው። በተለይ ኒው ወርልድ ኦርደር ይታል በደምሳሳው አገላለጽ አዲስ ዓለም ስርዓት ብለን ልንተረጉመው እንችላለን። ከዚህ ውስጥ ደግሞ ኦርቶዶክስ ክርስቲያናዊ ማንነት ይሄን በተመለከተ ምን አይነት አቋም መያዝ አለባቸው? አጠቃላይ ጽንሰ ሐሳቡስ ምን ርዕሰ ጉዳዮችን ይዟል የሚለው እናነሳለን። ቀጥታ ወደ መጀመሪያ ጥያቄ ሊሄድና አጠቃላይ ስለ ኒው ወርልድ ኦርደር ወይም ደግሞ አዲስ ዓለም ስርዓት የሚሉት ምንድነው? እሺ፣ አመሰግናለሁ እንግዳ አርጋ ስለአቀረብከኝ። እንዳልከው ርዕሰ ጉዳዩ ትንሽ ጠጠር ያለም ነገር አለው። ሲያሚው እንግዲህ ያወጡት ሰዎች ሞር ይረዱታል። ኒው ወርልድ ኦርደር በቅርብ ባሉ ሚዲያዎች በተላላቂ ዓለም መሪዎችም የሲያሜን ሲጠቀሙ በንግግራቸው መሃል እናያለን እና በአብዛኛው ሲያሚውን ያወጡ አካላት ሊያውቁት ይችላሉ። ግን በደምሳሳው ስናየው የአዲስ ምዕራፍ ክስተትን የሚመለከት ነው። እንግዲህ በቅርብ ዘመናት የክፍለ ዘመን ለውጥ አድርገናል፣ እንደገና የሚሊኒየም ለውጥም ተደርጓል በአለም ላይ። እንግዲህ የዘመን ሲለወጥ አብሮ የሚለወጡ ነገሮች ስላሉ ከዛ ጋር የተያያዘ ቃል ነው። በዋነኛነት የምዕራቡ ዓለም ሚዲያ፣ መንግስታዊ ያልሆኑ ድርጅቶች፣ መንግስታዊ ድርጅቶችም፣ የሲቪክ ማህበረሰብ አባላትም፣ በተለይ ደግሞ ሚዲያዎችም ይህን ቃል ይጠቀማሉ። ታላላቅ የሚባሉ ወይም ሀያላን ሀገራት መሪዎችም በቅርብ ጊዜ በንግግሮቻቸው መሃል ኒው ወርልድ ኦርደር በዓለም ላይ እየሰፈነ መሆኑን ይናገራሉ። ስለዚህ በአብዛኛው እነሱ ምን ማለታቸው ነው የሚለው በአብዛኛው በእነሱ ሊታወቅ ይችላል። በእኛ ግን ስናየው ከማህበራዊ የሶሻል ቼንጅ የምንለው ኮንሰፕት አለ፣ ሶሲዮሎጂካል ኮንሰፕት። ማህበራዊ ውልጠት ልንለው እንችላለን፣ ማህበራዊ ለውጥ ልንለው እንችላለን። ከዛ ጋር የተያያዘም ነው። ለውጥ አይቀሬ ነው በሰው ልጆች ህይወት ውስጥ እና ለውጥን ተከትሎ የሚከሰቱ ክስተቶችን አዲስ ስም መስጠት የተለመደው እና ከዛ ጋር የተያያዘ ሊሆን ይችላል። በአብዛኛው በመሪዎች አንጻር ካየነው አዲስ ነገር ይዘው እንደመጡ የማሳየት በአብዛኛው መሪዎች ዓለምን የመግዛት የመቆጣጠር ፍላጎት አላቸው። በሰው ልጆች ታሪክ እንደምናየው በእኛም ሊቃውንት ዘንድ የሚነገር ነገር አለ። አንድ ሀያል ንጉስ በነበረበት ዘመን ዓለምን እንደ ሰም አቅልጦ እንደ ገልቀጥቅጦ ገዝቷል እገሌ የሚባል ንጉስ ይባላል። በድሮ ዘመን ያሉ እንደ ዲዮቅልጥያኖስ ያሉ ሌሎችም በየዘመናቱ የተነሱ። ስለዚህ በመሪዎች ዘንድ ይህ ዓለምን የመቆጣጠር የመግዛት ፍላጎት አለ እና እነዛን በአዲስ መልክ ተደራጅተው መምጣታቸውን ለማሳየት የሚጠቀሙበትም ቃል ይመስላል እና እነዚህ ነገሮች ናቸው። መልካም። ይሄን ሐሳባውንም መነሻው ጋር ትንሽ ጠበቅ እናርግና ሌሎችን ደግሞ ቀስ ያለ ምናነሳ ይሆናል። አጠቃላይ የዚህ የኒው ወርልድ ኦርደር ወይም ደግሞ አዲስ ዓለም ስርዓት ተዋናዮቹ እነማን ናቸውና ቅድም ያነሳልኝ ደግሞ አንድ ሐሳብ አለ። በተለይ ለውጥ የሚለው ትንሽ አንደኛ ሐሳቡም ሰፊ ይመስላል፣ ሁለተኛው ሰብሰብም ያለ ይመስላል። እሷን ትንሽ አፍታታልኝና ሌሎችን ጉዳዮች ደግሞ እናነሳለን። እንግዲህ አይዘን ማህበራዊ ለውጥ የምንለው ፈርጀ ብዙ ያኗኗር ስርዓቱ ስለሚለውጥ ያን ነው ሶሻል ቼንጅ የምንለው። አሁን ይሄንን ቃል ያመጡ ሰዎች አንደኛ ከክፍለ ዘመኑ መለወጥ 21ኛው ክፍለ ዘመን ገብተናል፣ ሁለተኛው ሚሊኒየሙም ተለውጧል፣ ሶስተኛው ሚሊኒየም ገብቷል። ከዚህ በፊት የነበሩ ለውጦች በፈጣን ሁኔታ ወደ ለውጥ ገብተናል፣ በብዙ ፈርጅ ማለት ነው። ፈርጆቹ ብዙ ናቸው። ኢኮኖሚያዊ ያለ፣ ፖለቲካዊ ያለ፣ ብዙ ፈርጆችን ልናነሳቸው እንችላለን በኋላ ላይ። ስለዛ ከዛ ጋር የተሳሰረ እንደሆነ ልናየው እንችላለን። በምሁራዊ እይታ ሶሻል ቼንጅ አለ፣ ለዛ የተሰጠ ስያሜ ነው ማለት ነው። እንግዲህ ተዋናዮቹ ያልከው አሁን በግልጽ የምናየው በዓለም ላይ ያሉ ተጽዕኖ ፈጣሪ ሚዲያዎች ይህን ቃል ሲጠቀሙ እናያለን። መሪዎችም ሀያላን ሀገራት የሚባሉ መሪዎች ኒው ወርልድ ኦርደር እየመጣ ነው። ያንን የሚቆጣጠረው ማን ነው
እኛንን ወደሚል ተቃርኖ ውስጥም የገባሉ። ማንን ማዕከል ያደረገ ኒው ወርልድ ኦርደር ነው ምናመጣው? ሀገራቱ እኔ የምመረው ኒው ወርልድ ኦርደር ነው የሚኖረው የሚል ሽኩቾችን እናያለን ማለት። መልካም። ስለዚህ አሁን ሀገራቶችን ካነሳን አጠቃላይ ራሱ ሐሳቡንም በደንብ አፍታተን ነው ብንሄድ ይሻላል። አሁንም ወደ ሀገራት ከመግባታችን በፊት ራሱ የኒው ወርልድ ኦርደር ምሉት ይዘቱና መገለጫዎቹ ምንድናቸው? ራሱ ምንድነው ያዘው ነገር? ዞሮ ዞሮ ያሉትን ነባራዊ ፈርጆች አስፍቶና ለውጦ የማምጣት ነው። ለምሳሌ ፖለቲካዊ፣ ወታደራዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ ከቴክኖሎጂ ጋር በተያያዘ ሃይማኖት ራሱ ሃይማኖትን በተመለከተ የኑሮ ዘይቤን በተመለከተ የግብረ ገብ መለኪያዎችን ሞራል ስታንዳርዶችን በተመለከተ እነዚህም በሙሉ የሚዳሰስ ነው የሚሆነው ፈርጆቹ። ፖለቲካዊና ኢኮኖሚያዊ በጣም ወሳኝ ነው እንደምንለው ዋናው ፈርጅ ይሄ ይመስለኛል። በፖለቲካና በወታደራዊ የበላይነት የማግኘት ፍላጎት የመቆጣጠር ፍላጎት ትልቁ ኢንተረስት እሱ ላይ ነው። የበላይ ይሆን የመቆጣጠርና ያለን ቫልዩ ወይም እሴት የምንለውን ነገር በሌሎች ላይ ተጽዕኖ አሳድሮ የመምራት ነገር ነውና ይሄ በፖለቲካና በወታደራዊ የምናየው በአለማችን የኃይል ሚዛኑን የማስጠበቅ የበላይነትን የማስጠበቅ በልዩ ልዩ ትብብሮች መሰል የሆኑ አካላት በሚፈጥሩት ጉድኝት ኃይላቸውን የማፈርጠምና የማጠንከር ነገሮችን እናያለን። ለምሳሌ በምዕራቡ ዓለም ላይ ያለው በአብዛኛው ይህ ኢንትረስት ያን የማስጠበቅ ማለት ነው። እስካሁንም ምዕራባዊ እንደሆነ ግሎባላይዜሽኑ ይታወቃል። ያንን አስጠብቆ የመቀጠል ፍላጎት አለ። በሌላ አንጻር ደግሞ የብሪክስ አሁን ብሪክስ የሚለው የወጣው ጽንሰ ሐሳብና እንቅስቃሴን እንደ አዲስ የኒው ወርልድ ኦርደር ወይም ደግሞ ያለውን ስርዓት የመቀየር አማራጭ ሆኖ ተደርጎ ይታያል። እሱንም በዛ አንጻር ያዩታል። ስለዚህ የነበረውን ኦርደር የመቀየር ይሄኛው ነው ብሎ የሚከራከሩ አሉ። ምዕራባውያን ደግሞ በአዲስ ኃይልና በአዲስ ጥምረት የነበረውን የማስጠበቅ እና በአዲስ መልክ የመምጣቱን ነገር ኒው ወርልድ ኦርደር ይቶና አዲስ ገጽ ይዟል ማለት የዓለም ገበያን ስርዓትን በወጥነት መቆጣጠር ፍላጎት አለ። እንደምናየው እዚህ ላይ እንግዲህ ቴክኖሎጂው አዲስ ገጽ ሰጥቷል። ሁሉ ነገር የንግድ ልውውጦች በኤሌክትሮኒክስ መልኩ እንዲሆኑና የቴክኖሎጂ ባለቤቶች ኮንትሮል የማድረግ እድል እንዲኖራቸው እንግዲህ ንግድ ነፃ መሆን አለበት፣ ፍሪ መሆን አለበት። ሰው ከጥንት ጀምሮ እንግዲህ ያለውን ሰጥቶ በመቀበል የኖረ ነው በነፃነት። አሁን ግን እንዲህ የንግድ ትስስሮች ወደ ኤሌክትሮኒክስ ዓለሙና የቴክኖሎጂውን የፈበረኩ አካላት በቀላሉ ሊቆጣጠሩት የሚችሉና በቴክኖሎጂው ላይ አንዳችን ከን ቢኖር በፈለጉበት ሰዓት ነገሮችን ሊያዛቡ የሚችሉበት ሁኔታዎች አሉና ፖለቲካዊ፣ ወታደራዊ፣ ኢኮኖሚያዊ አለ። በቴክኖሎጂውም ብዙ የመጠቀ ነገሮች እናያለን። በአሁኑ ጊዜ የመረጃ ልውውጡ በጣም የመጠቀ ነው። በግለሰብ ደረጃም በሀገር ደረጃም በተቋም ደረጃም እና እየወጡ ያሉ እንግዲህ ሮቦቶች፣ የአርቲፊሻል ኢንቴሊጀንስ ምርቶች እነዚህ መሰራጨት የአዲስ ዓለም ስርዓትን እየመጣ መሆኑን የሚያሳይ ነው። አዳዲስ ነገሮች ናቸው በእኛ እድሜ በዚህ በአጭር ጊዜ ውስጥ ማለት ነው። ማህበራዊ ዳይሜንሽኑን ደግሞ ስናይ ብዙ እሴቶች ማህበራዊ እሴቶች የመሸርሸር ነገር እናያለን። የሰዎች መስተጋብር በስፋት እየመጣ ነው። ዓለም አንድ መንደር ነች የሚለው የግሎባላይዜሽን ነገር እናስታውሳለን እና ይበልጥ የመቀራረው መጥቷል። በማህበራዊ ዳይሜንሽኑ ስናየው አዳዲስ እሴቶች ጾታዊ ግንኙነቶችን በተመለከተ የቤተሰብ መመስረትን፣ ትዳርን፣ የልጆች አስተዳደግን በምናይበት ጊዜ አዳዲስ ሀሳቦች እየመጡ ከነበረው የተለወጠ እኛ ኖርማል ብለን ካስቀመጥ ነው ለየት ያሉ ነገሮች የሚመጡበትና ያንን አዲሱን ኖርማል እንደ ትክክለኛ ነገር እንድንቀበል የሚገፋፉ ነገሮች አሉ። በሃይማኖት አንጻር ካየነው ሃይማኖታዊ አስተምህሮች እየተለወጡ ተከታዮቻቸውም ነገሮችን መሰረታዊ የሚባሉ የሃይማኖት እሴቶች ሲናዱ ሲሸረሸሩ በተለይ ነው በክርስትናው ስናይ አዳዲስ ቫልዩዎች ይመጣሉ። ሰዎች ራሽ ወደ ሃይማኖት ተቋማት መሄድን የሚተውበት ምክንያቱም ሃይማኖት ተቋማት ራሱ የሚያስተላልፉት መልእክት ከነሱ የማይጠበቅ ይሆናል። በምዕራቡ ዓለም ላይ ይሄን ነው እያየን ያለ ነው እና አዳዲስ አስተምህሮች የመምጣት የእሴቶች መለወጥ ይኖራል። በትክክል እውነተኛ በሆኑ ሃይማኖቶች ላይ ጥቃት የመድረስ በአማኞቻቸው ላይ አማኞቻቸውን የማጥቃት በፈርጀ ብዙ በሆነ መልኩ በምዕራቡ ዓለም በብዛት እንደምንሰማው ሃይማኖት ተከታዮች የመመንመን
ሃይማኖት ዋጋ እንደሌለው በህይወት ውስጥ እና እንዲህ አይነት ነገሮችን እናያለን። ልዩ ልዩ አምልኮቶች ይፋፋሉ። በግልጽ ባዕድ አምልኮ የሚባለው ነገር በግልጽ ቦታና ጊዜ ተሰጥቶት ጋይ ከለላ ተደርጎ እንዲህ አይነት ነገሮች እናያለን በተለያዩ ዓለም ክፍሎች። እነዚህ ሁሉ ይሄ የዚሁ ፈርጅ ነው። እንግዲህ አዲሱ ዓለም ስርዓት ብለው የሚያስቡ ሰዎች ይሄ ነገር ተገቢ የሆነ ነገር እንደሆነ እድል የሚሰጡብን የህይወት ዘይቤዎች ላይፍ ስታይልስ በብዙ መልኩ ተለውጧል። ግለሰቦች የቴክኖሎጂ ተጠቃሚነት ጋር ተያይዞ የራሳችን ላይፍ ስታይል ተቀይሯል። ራሱ በብዙ መልኩ ምቾትና ቅምጥልነትን በሚያስፋፋ መልኩ የሰው ልጆች ይኖራሉ። በእይታ ደረጃም ራሱ ለውጡ የሞራል ስታንዳርድ የምንላቸው ነገሮች እንደገና እንድንፈትሽ የሚጋብዙ ወይም ደግሞ ለምሳሌ ነውር፣ ወንጀል፣ ኃጢአት የሚሉ ኮንሰፕቶች እንደገና እንድንቀኝ በተለይ ፖስት ሞደርን ቲንኪንግ እንደዚህ አይነት ፖስት ሞደርን የሚባል እይታ አለ፣ ፐርስፔክቲቭ ድህረ ዘመናዊ እይታ ማለት ነው። እና አንድ እውነታ የለም እውነታ ብዙ ነው በሚል መልኩ መለኪያ ስታንዳርድ እንዳይኖር ይማድር ያ በስፋት እንግዲህ በአዲሱ ክፍለ ዘመን በአዲሱ ሚሊኒየም ያን ነገርና ሰዎች ነውር፣ ወንጀል፣ ኃጢአት ብለው የሚፈርጇቸው ነገሮች እንደ ኖርማል እንዲታዩ የግብረገብ በመመዘኛ እንዲጠፋው ነዋል ማለት ነው። እነዚህን ፈርጆችም ካልዳሰሰ ክሌም ማድረግ አይቻልም። የአዲሱ የዓለም ስርዓት ልትለው አትችልም። እነዚህን ነገር የመቀየር የተቀየረ መሆኑን ክሌም ለማድረግ ይሄኚህ በህቡ ያሉ አካላት የሚጠቀሙበት ይመስለኛል። የሚገርም ነው ለሀሳቦቹ በሙሉ በተለይ ኒው የሚለው በጣም ገዥ ነው ለብዙ ሰው ለአይምሮም ይያዝለታል። ከዚህ ጋር በተያያዘ ደግሞ በተለይ በስነ ጽሁፉም ዓለም በማህበራዊ መስተጋብርም እንደገና ደግሞ በዚህ በቴክኖሎጂ ዘርፍም አንደኛው ኒው ኖርማላይዜሽን የሚሉት አሉ። ሌላው ደግሞ የፖስት ሞደርኒዝም እንደውም ፖስት ሞደርኒዝም የሚለው ሀሳብ መጥቷል። ከዚህ ጋር ተያይዞ የብዙዎችን ሀሳብም ቀልብ የሚገዛ ይመስላል። ግን ውስጡን ስናየው መሰረታዊ የሆነውን አንደኛ ከሃይማኖት አንጻር፣ ሁለተኛ ደግሞ አጠቃላይ ከማህበራዊ መስተጋብር የሞራል ቫሊዎቹን የሚጠብቅ አይመስልም አጠቃላይ የኒው ወርልድ ኦርደር። እንግዲህ ከዚህ ጋር ተያይዞ የምናነሳው የእኛ ዋና ማዕከላዊ ነገራችን ኦርቶዶክስ ክርስትና ስለሆነ አጠቃላይ ዓለም እንደዚህ እየተለወጠ ባለበት ሁኔታ ላይ ኦርቶዶክስ ክርስቲያኖች ነገሮች እንዴት ነው መመዘን ያለባቸው? አዎ ትክክል ነው። አይ ቲንክ ይሄ ሚዲያውም ካለበት ኃላፊነትና ተልእኮ አንጻር እዚህ ላይ ማተኮሩ ተገቢ ነው ብዬ አስባለሁ። ለሁሉም ይጠቅማል፣ ኦርቶዶክሳውያን ክርስቲያኖችን ብቻ ሳይሆን። የመጀመሪያው ማየት ያለብን ልዩ ልዩ እኚህ ክስተቶቹ እንግዲህ ቅድም ባልናቸው በብዙ ፈርጆች ሲመጡ በሁሉም ዳይሜንሽኖች ማለት ነው፣ የቴክኖሎጂ ውጤቶችንም ጨምሮ እነዚህ ነገሮች ምን ያህል ሃይማኖታችን ላይ ስርዓት አምልኳችን ላይ ተጽዕኖ አላቸው የሚለውን መገምገም አለባቸው። ያንን ነው መመዘን ያለባቸው። ይሄ ጫናውን መገምገም መቻል አለባቸው ብዬ ነው የማስበው። ነገሮችን በቃለ እግዚአብሔር ሚዛንነት ማየት መጽሐፍ ቅዱስ፣ ቅዱሳት መጽሐፍት፣ በዛ የተገለጠው ጥበብና እውቀት፣ በዛ የተገለጠው ትምህርት፣ ከዛ አንጻር መመዘን። እንግዲህ ኦርቶዶክሳዊ ክርስትና ለየት የሚያደርገው በቅዱስ ትውፊት ያምናል። ትውፊታዊ መመዘኛዎቹም አሉ። ነገሮችን እንዴት ነው የምንመዝነው? ነገሮችን በምን አውድ ነው የምናየው? በምን ሚዛንና መጽሐፍ ቅዱስ አለ፣ ሌሎች ቅዱሳት መጽሐፍት አሉና በትውፊት አንጻር ደግሞ ከቤተ ክርስቲያን ትውፊት አንጻር ነገሮችን መመዘን። መረዳት ያለብን ቅዱሳት መጽሐፍት አሁን ስላለው እኛ የኖርንበት ስላለው ስለ ወደፊቱም ምን ሊመስል እንደሚችል የሰጡት ፍንጭ አለ። በቅዱሳት መጽሐፍት የተጻፉ ምን ይናገራሉ፣ ያንን መረዳት ቢቻል ለዛም ትኩረት ቢሰጡ ኦርቶዶክሳውያን ክርስቲያኖች ጥሩ ነው። ዋናው ዘመን ላይ ላንደርስ ብንችል እንኳን የተባለው በትንቢት የተቀመጠው ዘመን ላይ ላንደርስ ብንችል ምናልባት መንገድ ጠራጊዎች ነገሮችን እያመቻቹ ሊሆን ይችላል በእኛ ዘመን። ስለዚህ የእነሱን እንቅስቃሴ ከማየት አንጻር ልናየው ይገባል። ከዚህ አንጻር ስናይ እርግጥ ቻሌንጅ አይገጥመንም ማለት አይደለም። ብዙ ጊዜ አንድ የሆነ የሚሞገት ሀሳብ አለ፣ ኮንስፓይረሲ ቲዎሪም ይሉታል ምዕራባውያን ዓለሞች። የሴራ ትንተና ነው ብሎ ነው የሚወስዱት። እንዲህ አይነት ከሃይማኖት ተቋማት ከቅዱሳት መጽሐፍት እንዲህ ከክርስቲያን እይታ የሚሰጡ ሀሳቦችን የሴራ ትንተና ነው ኤቪደንስ የለውም የሚል ነው። እና
ይሄን ቢባል ፍራዎችን መስራት አለብን። ስለዚህ መመዘኛዎቻችንን ሁሌ ማሰብ አለብን ማለት ነው። ስለዚህ ዋና መሰረታዊ ነገር የሚሆነው የቃለ እግዚአብሔር መመዘኛ ላይ ተንተርሰን ነገሮችን በሱ ያያየን መመዘን ነው። ግን ዋናው ወሳኙ ነገር ምንድነው ዶክተር? እዚህ ጋር እናነሳው እንግዲህ ኦርቶዶክስ ክርስቲያኖች እንዳጠቃላይ በዓለም ውስጥ ነው የምኖረው። በዓለም ላይ የሚከሰተው ነገር ባንድም በሌላም አጠቃላይ ህይወታችንም መንካቱ አይቀርም። ግን ከዚህ ጋር ተያይዞ አይ ሙሉ በሙሉ ከዛ እንወጣለን ማለትም አይቻልም። አይ ሙሉ በሙሉ ደግሞ ዘው ብለን እንገባለን ማለትም አይቻልም። ግን እዚህ ጋር ማየት ያለብን መሰረታዊ ነገር በቃለ እግዚአብሔር ነገሮችን ስንመዝን እንደ ኦርቶዶክስ ክርስቲያን የሚኖሩብን ጫናዎች ምንድናቸው? አጠቃላይ ይሄ አዲስ ዓለም ስርዓት የሚባለው ምንድነው ጫናው? አዎ እንግዲህ ጫናው ተለይቶ ሳይሆን ሁለገብ ነው የሚሆነው። እንደ ሀገር ስናየው፣ እንደ አህጉርም ስናየው፣ እንደገና ዓለም አቀፋይ የዓለም አቀፍ ስምምነቶች ይደረጋሉ። በፖለቲካው አንጻር ስናየው ትብብሮች አሉ፣ የዓለም አቀፍ ስምምነቶች እና እነዚህ አስገዳጅና አማላይም ጭምር ሆነው ነው የሚመጡት። አሁን የፖለቲካዊ ተጽዕኖ ይሄ ነው የሚለው አስገዳጅ የሚሆኑ አማራጭ አይኖራቸውም መሪዎች ወይም መንግስታት፣ አማላይ የሚሆኑት ደግሞ የሚፈልጉትን ነገር ያቀርቡላቸዋል። ስለዚህ ፖለቲካዊ ጫና ነው። ስለዚህ እንደ ሀገር ሊያሳስብን ይገባል ማለት ነው፣ እንደ ማንኛውም ሀገር እንደ ዜጋ ማለት ነው። በተባበሩት መንግስታት እና በሌሎች አህጉር አቀፍና ቀጠና አቀፍ አደረጃጀቶች ለመልካም ተፈጥሮ ሊሆኑ ይችላሉ እነዚህ መዋቅራት፣ ግን ላልተገባ ነገር ሊውሉ ይችላሉ፣ አቢዩዝ ሊደረጉ ይችላሉ። መዋቅራት አቢዩዝ ይደረጋሉ። እኛ አባላት ነን፣ መስራች ነን። ሊግ ኦፍ ኔሽን፣ ዩናይትድ ኔሽን ፈራሚ፣ ሂስቶሪካል ሲግኒፊካንስ አለን። ግን በሂደት እነዛ እንትኖች አቢዩዝ ይደረጋሉ፣ መዋቅራቱ ማለት ነው። አሁን የተወሰኑ አካላትን ብቻ ፍላጎት፣ አሁን ይሄ የኒው ወርልድ ኦርደር እንዲመጣ የሚፈልጉ አካላት ይሄንን እንደ መጠቀሚያ መሳሪያ ሊያደርጉ ይችላሉ። እነዚህ ትልልቅ የሚባሉ ዓለም አቀፍ ተቋማትን አዎ የምናየው ማለት ነው። ስለዚህ ይሄ ፖለቲካዊ ተጽዕኖ በሀገር ላይ ማለት በእኛም ላይ ነው ማለት ነው የሚመጣው። በኢኮኖሚው የበላይነት ላይም ይሄ ጫና ማለት ዶላር ከፍተኛ የዓለም ኃይል ነው፣ መሳሪያ ነው። ያንን የማስጠበቅ ፍላጎት ይኖራል፣ ገዥነቱን ማለት ነው። ዶላር ያስገብራል ሌሎች ገንዘቦች። አንድ ዶላር አሁን በኦፊሴል 57 ብሮችን ነው እያሰገደ ያለው እና ሌላ ብዙ ብሮችን እንዲያሰግድ ለምን እንፈቅድለታል? ይሄ ፍላጎት ዲቫሉዌሽን ኦፍ ከረንሲ አንዱ የኮንትሮል ሜካኒዝም ነው። ከዚህ የመውጣት ያለ መውጣት ያው የብሪክስ አማራጭ የዶላርን ዶሚኔሽን ለመቀነስ ሊሆን ይችላል። ሌላ ከረንሲ የማምጣት ነው ላይቻል ይችላል በቅርብ ጊዜ ውስጥ ሌላ ተገዳዳሪ ሆነ ማለት ነው። ስለዚህ እንዲህ አይነት ነገሮችን ስናይ በኢኮኖሚውም ዘንድ ብዙ ጫና አለብን። ሌላው መንግስታት ፖሊሲዎችን ያወጣሉ፣ የህግ ማዕቀፎችን ያወጣሉ። አንድ ሶቨሬን ስቴት የሚባል ወይም ሉዓላዊ ሀገር ይሄን እንዲያመጣ፣ ግን በአብዛኛው የሚያወጧቸው ፖሊሲዎች የራሳቸው እንደሆነ አስመስለው ያቀርባሉ እንጂ ብዙ ጊዜ የውጭ ተጽዕኖ ነው ፖሊሲያቸው ምን መምሰል እንዳለበት ይሄ። ስለዚህ ኒው ወርልድ ኦርደር የሚያመጡ ለማምጣት የሚፈልጉ አካላት ያንን ይቃኛሉ ማለት ነው፣ በኮንሰልታንት በአማካሪ በምን እየተባለ። ስለዚህ መሪዎች ሲቀርቡ ለህዝብ ያቀረብነው ፖሊሲ ነው ሊሉ ይችላሉ፣ ግን ከውጭ ከጀርባ ሌላ ነው። ልዩ ልዩ ምርቶች፣ የግብርና ምርት ውጤቶች፣ ሌሎችም የተፈጥሮ ሀብትን የመጠቀም ነገር ሁሉ በስምምነት እና በፓተንት ራይት በመያዛቸው አስቸጋሪ ነው። ነፃ ሆነን ይሄ ሁሉ ተጽዕኖ ነው ልል አልፈልግም። በምርጥ ዘር ማቅረብ፣ የተዳቀለ ዘር፣ የማዳበሪያ ሄደው ልውጥ ዘር የምንለው ጂሞ የምንለው ነገር፣ እነዚህ ነገሮች ሀገራት በስምምነት እንዲገቡበት ይደረጋል። ከዛ በኮንትሮል ውስጥ ነው የሚሆኑት። እነዚህ ነገሮችን ስናይ ይህንንም ጫና መረዳት አለብን። ኦርቶዶክሳውያን ይህንን ሁሉ መረዳት አለብን እንደ ዜጋ ማለት ነው። ሌላው በጣም ሊመለከተን የሚችለው ሃይማኖታዊ እና ባህላዊ እሴቶች መሸርሸር ነው። አሁን እነዚህ በግልጽ በዓለም ላይ ክፍት እንዲሆን ነው የሚፈለገው። ምክንያቱም ግሎባል ሊበራሊዝም ነው እየተቀነቀነ ያለው። ስለዚህ ከዛ አንጻር ሃይማኖታዊ እሴቶችና ባህላዊ እሴቶች ለዚህ እንቅፋት እንደሆኑ ተደርጎ ነው የሚወሰደው። ኦርቶዶክሳዊነት ለዚህ ግልጽ የሆነ ነገር ነው። ከዛ አንጻር ይሄን ጫና አለብን። አሁን ለምሳሌ በቅርብ ጥሩ ምሳሌ የሳሙዋ ትሪቲ የሚባል ስምምነት የቅርብ አሁን በዚህ ዓመት የተደረገ ነው። እዛ ላይ 6 ነጥቦች አሉ። አንዱ በአብዛኛው እነዚህ ነገሮች እንዲስፋፉ የሚያስገድድ ነው። አፍሪካ ህብረት ፈርሟል። ከተፈጥሮ ውጭ የሆኑ የጾታ ጉዳዮች እንዳይነሳው ማለት ነው። እነዚህን ነገሮች ጫና እንዲደረግ መንግስታት ኢንዳይሬክትሊም እንዲፈርሙ
ወደ አሁን ወደ 79 ሀገራት ፈርሟል ነው ተብሎ የሚነገረው። እንዴ እንደ አይነት ጫናዎችን ስነ የሚፈልገው አዲስ ስርዓት ይሄ ነው ማለት ነው ብለን እንድጠይቅ ያደርጋል። ይሄ ኮንስፓይሬሲ አይደለም ምታየው ነገር ነው። አዲስ ነገር የማይመጣ ያውኑን አይቶ ወደፊት መተንበይ መተንበይ ይቻላልኩ በጣም ግልጽ የሆነ ነገር ነው። አስተያየት ከመስጠት ልንቆጠብ አንችልም። በአጠቃላይ ስን ነገሮችን ስናይ ጫናዎቹ ምንድነው? አንደኛ እግዚአብሔር አልባ ዓለም እንዲመጣ ዶግማና ቀኖና የሌለው ታሪክ፣ ትውፊት፣ ባህል እንዲህ ነገሮች ከዚህ ፍሪ የሆነ ዓለም እንዲመጣ የመመኘት ይመስላል። ስለዚህ ኒው ወርልድ ኦርደር ደግሞ ለዚህ ምቹ ሁኔታ የመፍጠር አዝማማ ያለው ብዬ አስባለሁ። ትንሽ ከበድ ያለ ይመስላል። በተለይ ደግሞ ጉዳዮቹም እያንዳንዱ በዞግ በዞግ እየተነተኑ መቅረም ይችሉ ናቸው። ዛሬ ግድ አጠቃላይ በደምሳሶ አገላለጽ ምን ምን ይዞቶችን ይዟል የሚለውን እንደምናየው አንድ ጊዜ እነሳይ ነበር ሐሳብ አለ እንደውም በስፋት ምንድነው ግሎባላይዜሽን የሚላል እኛ ጋም እንደውም ካንተ ጋም ከዚህ በፊት ስናወራም የነበረው ሐሳብ አለ ወደ አማርኛም ሉላዊነት የሚል ትርጓሜ የነበረው ከሱ ትርጉም ተነስተው እንደውም በአብዛኛው ሰው ግሎባላይዜሽን ነበር የሚለው አሁን ደግሞ እሱ ትንሽ ጋብ ብሎ ወደ ኒው ወርልድ ኦርደር ወይንም ደግሞ አዲስ ዓለም ስርዓት ወደሚል መጥቷል። ግሎባላይዜሽን እና አዲስ ዓለም ስርዓት ምንድን ነው የሚያገናኛቸው? ምን አዲስ ነገር ይዞ መጥቶ ነው የሳ አዲስ የተባለው ነው? አዎ በጣም ይገናኛሉ። እንግዲህ እንደምናየው ግሎባላይዜሽን ሉላዊነት የምንለው ከ80ዎቹ ከ1980ዎቹ ጀምሮ በጣም እየተቀነቀነ ያለ ሐሳብ ፋሽነብል ወርድ ነው የነበረው ብዙ ሰው እየተከሰው በየመድረኩ በየምኑ እና ይሄ ጽንሰ ሐሳቡ የዓለም ህዝቦች መቀራረብ ነው ኢንተርዲፔንደንስ ኢንተርኮኔክትድነስ የምንለው መቀራረብ መመጋገብ እነዚህ ነገሮች ልውውጡም ያለው የልውውጥ መጠን ነው የሚያሳየው እንደ ሉል የሚያዝ ነው ዓለም ማለት ነው መቀራረብን በአብዛኛው እንትን የሚልና ፈርጆቹ ቀደም ያልኳቸው አይነት ናቸው የተለዩ አይደሉም ኢኮኖሚያዊ ያለ ባህላዊ ያለ ማህበራዊ በቴክኖሎጂው እና የሚዘውሩት ደግሞ ግሎባላይዜሽኑን የሚያሳልጡ ዘዋሪዎች አሉ በአብዛኛው ቴክኖሎጂ ነው መቀራረብን ይፈጥራል በጣም ትክክለኛ ፌኖሜና ነው በ80ዎቹ ከዛው ዲ ስለዚህ ግሎባላይዜሽኑ መቀራረቡን ከፈጠረ በኋላ አዲስ ስርዓት አሁን የዛው ኮንቲኒዩሽን ነው የሚሆነው የተለየ አይሆንም እንግዲህ እርግጥ በግሎባላይዜሽንም ወቅት ጽንሰ ሐሳቡ የከነበረ ዓለም ከዚህ ውጭ ሆና ነበር የሚል ክርክር ተነስተው ነበር በ80ዎቹ 90ዎቹ ውስጥ የነበረው አንዱ ክርክር ግሎባላይዜሽን አዲስ ክስተት ነው ኢዝ ኒው ፌኖሜና ኦር አን ኦልድ ዋይን ኢን አ ኒው ቦትል ለእንት ክርክሮች ነበሩ አሁን ተመሳሳይ ነገር ሊመጣ ይችላል ከግሎባላይዜሽን የተለየ ፊቸር አለ ወይ የሚለው እንደኔ እይታ ግሎባላይዜሽን ሞር መቀራረቡን የፈጠረ የግራውንድ ወርኩን የሰራ ይመስለኛል ነው አሁን ኦርደር የማምጣት ነው ኦሬዲ ባለው ነገር ላይ ኢንፍራስትራክቸሩ ከሞላ ጎደል በብዛት ተሰርቷል ያው ግሎባላይዜሽኑ እንዳየው ብዙ ክርክሮች እየነሱበት ነበር ሁሉን ይጠቅም ነበር ወይ ጎጂ ነው ወይ ጠቃሚ ነው ወይ የሚልና ሁለቱም ቪው አለ ጎጂም ጠቃሚም ነው እንደገና በመሃል የጥቅምም ጉዳትም አለው በሚል እንትሊል ይችላል ነበር። አንዳንዶቹ አሁን ግሎባላይዜሽን በዛ ወቅት እንደውም አንዳንዴ ሲቀልዱ ግሎባላይዜሽን ያው ያ ነገር ግሎባላይዜሽን ይባላል ማለት በአብዛኛው ፓወር የሚሰጠው ለምራው ዓለም ነው ኖርንበት አየ ነው እርግጥ ቤኔፊት አድርገናል ወይ ከግሎባላይዜሽን በመንግስታት ክርክር ያደርጉ ነበር ብዙ ውይይቶች በእኛም ሀገር ጭምር ይደረግ ነበር ተጠቀምን ወይ ከግሎባላይዜሽን አልተጠቀምንም ለነላ አንችልም ጉዳቱ በልጦ ሊሆን ይችላል ራስን የቻለት እንት ላይ ይጠይቃል አሁን ኒው ወርልድ ኦርደር ከዛ ጋር በጣም ተያያዘ ነው የተመጋገበ ነው ያ ግራውንድ ወርክ ተሰርቷል ይሄኛው አዲስ ስርዓት በሚል ካለው የማስቀጠል በአዲስ ስምም የመምጣት ነገር እንደሆነ አድርጌ ነው የምወስደው ከበራጅ ተመልካቾቻችን ቆይታ ያደረግነው ያለነው ከዲያቆን ዶክተር ዜና ብርሃኑ ጋር ነው። ዲያቆን ዶክተር ዜና ብርሃኑ በአዲስ አበባ ዩኒቨርሲቲ የሶሻል ወርክ ተባባሪ ፕሮፌሰር እና የትምህርት ክፍል ኃላፊ ናቸው። ያነሳ ነው ያለው ርዕሰ ጉዳይ ደግሞ ኒው ወርልድ ኦርደር ወይም አዲስ የዓለም ስርዓት ስለሚባለው ጽንሰ ሐሳብ ነው። አብራችሁ እንድትቆዩ አሁንም ግብዣችን ነው። አጠቃላይ ኒው ወርልድ ኦርደር ወይም ደግሞ በደምሳሳው አዲስ የዓለም ስርዓት ብለን የገለጽነው ሐሳብ አለ። እንዴ አዲስ የሚለው ቃል ለምን ተፈለገ? ብዙ ጊዜ አዲስ የሚለው ምንድነው ራሱ? መቼም ሰዎች በዝንባሌ ስሜታዊ ዝንባሌ ከፍላጎት አንጻር አዲስ ነገር የማየት የመሻት የመናፈቅ የመጓጓት ለአዲስ ነገር እንደሄን ዝንባሌ እንዳለ እንረዳለንላችንምና ያንን ባጥና መልኩ ይመስለኛል ምንድነው ብሎ ሰው በጉጉት እንዲያይ ከመፈለግ ይመስለኛል። ጊዜ ሁሉ ደግሞ የአዲስ ነገር መገለጫ ነው።
ከአሁን በፊት ያለው ሁሉ አሮጌ ነው አልፏል አሁን አሁን ነው አዲስ እንግዲህ በመጣ ደግሞ ማይቀር ነው ዘመን ይቀየራል ዘመን ያልፋል አዲስ ነገር በጉጉት እንጠብቃለን በዴይ ቱ ዴይ ህይወታችን ስናይ ቀናት ይለዋወጣሉ እንደገና ዘመን ቢያንስ አመት ተጠብቀን ዘመን ቀይራለን ማንነትን ለመቀየር ራስን ለማሻሻል በጉጉት በተስፋ እንጠብቀው እነዚህ አዲስ የሚለው ሰው በጉጉት እንዲጠብቀው ከመፈለግና ተፈጥሮይ ሂደትም ከመሆኑ አንፃር አዲስ የሚለውን ነገር የፈለጉ ይመስለኛል ከዛውጅ ግን አጠንከረን ምናልባት ካየ ነው እኛ አሁን በክርስትናው እይታ አዲስ ኪዳን ውስጥ ነው ያለነው እና የመሻማት ነገር የሚመስላል አዲስ ነገር የመፍጠር በተለይ አንዳንዶቹ ያው ይሄንን 2000 አመት ስለሞላ አዲስ ነገር ነው ካሁን በኋላ ለሰው ልጆች የሚያስፈልገው የሚል ነው የሚያነሱት በተለይ the new age movement እንደዛ አይነት እንቅስቃሴ ሲያደርግ ነበር ከአብርሃም እስከ ክርስቶስ ድረስ 2000 ነው ክርስቶስ ደግሞ 2000 አሁን አዲስ ነገር ነው የሚያስፈልገን የሚል እንዲህ አይነት ዝንባል ያላቸው ሰዎች አሉና ምናልባት አዲስ ኪዳንን የማደብዘስ ፍላጎት ይኖር ይሆናል እኔ ምልከታዬ ነው አዲስ ነገር የሚል እና ይሄን ምናልባት አሮጌ ለማለት ሊሆን ይችላል እንግዲህ አሮጌን ካነሳን እዚሁ ወደ አሮጌ ወደሚለው ሐሳብ እንድንቀጥል በዚሁ አሮጌ የሚሉት ምን ነው እንዳልከው አዲስ ካለ አንድ ሰው አዲስ ነገር ይየመጣው ካለ ከዚህ በፊት የነበረው አሮጌ ነው ያስብላል ያጠይቃል እንደዛ በአንዳንድ ጸሐፊዎች በአብዛኛው ዓለም ላይ ያለው ቲንኪንግ ጁዶ ክርስቲያን ነው ይሉ ነበር ይሁዳዊነትና ክርስቲና ማጣም ዘሮዘሮ ባይብሊካል ነው ለማለት ነው መጽሐፍ ቅዱስ መሰረት አለ መጽሐፍ ቅዱስ በአብዛኛው ዓለምን ያመለውት አለበት ብሎም ያስቡ አሉ ይሄ አንድ እይታ ነው እንግዲህ ግን ምናልባት አዲስ ሲሉ የስካሁኑ አሮጌ ነው የሚል ነገር እንደሚያጠይቅ በጣም ግልጽ ነውና ሌላው ግን ማየት ያለብን እኔ ይሄ እንደተጠበቀ ሆኖ ማደናገሪያም ነው ብዬ ነው የምወስደው ማደና አዲስ ነገር ላይ መጣ ይችላል ቀደም ለምሳሌ ነገር ያለው ኮሎኒያሊዝም ነበር ከዛ ኢንዲፔንደንት ሆኖ ሀገራት ፍላግ ኢንዲፔንደንስ ይባላል ወይ ባንዲራ ኢንዲፔንደንስ ማለት ኢኮኖሚካል ሌሎችም ምንም ከዛ ኒዮ ኮሎኒያሊዝም ሆነ በብድር በምን ስቲል ከኒዮ ኮሎኒያሊዝም ብዙም አልወጣንም ስለዚህ ነባሮቹ ተዋናያን የነበረውን ፍላጎት የዶሚኔሽን ፍላጎት የማስቀጠል ፍላጎት በአዲስም ይዞ መምጣት ማለት ነው አዲስ ነገር እንደሚፈጠር ምንም አዲስ ነገር አይኖርም የበላይነቱ እንደተጠበቀ ነው የሚሆነው ግን በተለያየ አይነት መልኩ አስመስሎ ለማቀረብ ነው ምን ሪሊ ምን አዲስ ፍራት ይኖራል ለጥያቄዎቹ መልስም የማግኘት ነገር ላይኖር ይችላል ለምሳሌ ለውጥ የሚፈልጉ እኮ አሉ አዲስ ዓለም ፍራት እንዴ ለምሳሌ የዩኤን ስትራክቸርን ካየ ነው ብዙ ጊዜ ከአፍሪካ ዩኒየን ሐሳብ ይነሳ ነበር ሪፎርም ዘ ሴኩሪቲ ካውንስል ለምሳሌ ሮበርት ሙጋቤን ያነሱ ነበር ሪፎርም ይሄ በጣም ታሪካዊ ንግግራቸው ነው ግን የሰው ህይወትና ችግር እኮ እንዳለ ነው አሁን በማህበራዊ ዘርፍ ምን ያየው ነው አይደል የሰው ጉስቁልና ዲፕራይቬሽን ራይት አቢዩዙ ማህበራዊ ችግሮች እኮ አልተፈቱ ጦርነት ስቲል አለ ሰዎች እየተሰቃዩ ነው እየተራቡ ነው እዛ ላይ አይደለም እየተሰራ ያለው ኮንትሮል ላይ ነው እየተሰራ ያለው እና ምንድነው አዲስ የሚሆነው ሰዎች ያለቅሳሉ ሰዎች ችግር ይደርስባቸዋል ወንጀሎች ይፈጸማሉ ሰው እየተገዳደለ ነው እንደውም ዘመናዊ መሳሪያዎች እየተሰሩ ስለዚህ ኮንትሮል ነው ምን አዲስ ነገር አለ ዓለም ከተፈጠረ ጀምሮ ይሄው ጦርነት በቃ ትልቁ የሰው ልጅ ታሪክ ጦርነት ነው እስካሁን ዘመን ወደፊትም ምንድነው አዲስ የሆነው ስለዚህ አዳዲስ የሆኑ ፈርጆች ቢኖሩም ዋናው ፍላጎት ግን ሰውን አማሎ የበፊቱ አሮጌ ነው በሚል እንደገና በአዲስ መልክ መርተናል በሚለው አዲስ የሚለውን ቃል የፈለጉበት ምክንያት እንግዲህ ይሄ ስለ ኒው ወርልድ ኦርደር ስናነሳ ሐሳቡን በተለያዩ ነገሮች ቢቀነቀንም ራሱ አዲስ የሚለው ሐሳቡ ልዩ ልዩ እንቅስቃሴዎች ዓለም ላይ ተነስተው ነበርና ከዚህ አዲስ ከሚለው ሐሳብ ጋር ምን ምን እንቅስቃሴዎች እስካሁን ተካሄዱ ምን ለውጥ ሳመጡ ስለዚህ እንደተባለው አማላይ ቃል ስለሆነ ይጠቀሙበታል ማለት ነው ለምሳሌ ምን አይሆኑ መሪዎች ብዙ ጊዜ ስልጣን ሲይዙ ከዚህ በፊት የነበረው ፍርሃት እንደሚቀየርና አዲስ ፍርሃት እንደሚያመጡ ይናገራሉ የትኛውም ላይ ዲሞክራቲክ ሴቲንግ ላይ የሚያሉትም ሌሎችም በሆነ አጋጣሚ ስልጣን የሚያዙ ወይም በዲሞክራቲክ ኢሌክሽን ስልጣን ያዙ ያ በፊቱን እንደሚቀይሩ አዲስ ፍርሃት እንደሚያመጡ ይነግሩናል ይሄ ተፈጥሯዊ ነው ማለት ነው አዲስ አሜሪካኖች ሰሜን አሜሪካና ላቲን አሜሪካ ሲገኙ ያኔ ዲስከቨር ሲደረጉ አዲሱ ዓለም ይባሉ ነበር ያኔ በኮሎምቦስ ዘመን ታገኝ ዘ ኒው ወርልድ የሚል እንደ አዲስ ዓለም ይታዩ ነበር እነሱ
በየሀገራቱ ኒው ኤራ እያሉ መንግስታት ይናገራሉ። በእኛም ሀገር ስልጣን ሲይዙ ሰዎች አዲስ ዘመን እንደሚመጣ አዲስ ኢትዮጵያ እንደምትፈጠር እንዲህ አይነት ነገሮች አሉ። በጣም ግን እንትን ይመስለኝ ክሩሻል የሚመስለኝ በኒው ወርልድ ኒው ኤጅ ሙቭመንት የሚባል ከ1940ዎቹ ጀምሮ ያለ እንቅስቃሴ አለ። እንግዲህ የሱ ተቀጣይ ነው አሁን የምንለው ነገር ኒው ወርልድ ኦርደር። እንግዲህ ያ ከሙቭመንት አልፎ ወደ ኦርደር እንደመምጣት ነው። ቃላት በራሳችን አዎ ቃላት በራሳቸው ሙቭመንት ሙቭመንት ነው እንቅስቃሴ ነው። አዎ ግን ያ ምናልባት ማቹሪቲ ላይ ደርሷል ብለው አስበው ሊሆን ይችላል። ኒው ኤጅ ሙቭመንት ተብሎ በብዙ መልኩ እንዲህ አይነት እንትኖች አሉና ምን ለማለት ነው? ከዚህ ጊዜ ጀምሮ እንዲሆናል እንደው ሁሉ ነገር የተያያዘ ነው። አሁን ኒው ወርልድ ኦርደር ቢባልም ከነዚህ አሁን ኒው ኤጅ ሙቭመንት ከምንለው ጋር በጣም የተያያዘ ነገር አለው ያስባል። መልካም እንግዲህ ሐሳባችን እየተቀለልን ይድ ሐሳቡትም በጣም ሰፊ ነው። ዛሬ የምናነሳው ግን በደምሳሱ አጠቃላይ ኒው ወርልድ ኦርደር የሚለው ነው። ያንዳንዱ ግን ዝርዝር እንዳንገባኛም ፈራ ተባያን የተሆናችሁ በጣም ብዙ ጉዳዮች አሉ። እንግዲህ የኛ ማዕከላችን የኦርቶዶክስ ክርስቲያናዎች ስለሆኑ ለኦርቶዶክስ ክርስቲያኖች በዚህ ረገድ ያሉብን ጫናዎች እንዴት ነው መቋቋም የምንችለው? ምን ብናረግስ ይሻላል የሚለውን ሐሳብ እናንሳ። አዎ እንዳልከው ነው። በጣም እንግዲህ በእኔ አቅም የሚታዩኝን አስተዋጽኦ አደርጋለሁ። ሌሎችም የቤተክርስቲያን ሰዎች ሌሎችም ምሁራን ሐሳብ ሊሰጡበት ይችላሉ። እንግዲህ አንድ 12 ነጥቦችን ኩዊክሊ በፍጥነት ለማየት ልሞክር። ማንሳት እንችላለን። አዎ ምንድነው አሁን የመጀመሪያው እንግዲህ መንፈሳዊ ፕሮግራም እንደመሆኑ መጠን ሌሎቹም ትልቁ ነገር የተስፋው ቃል ምንለው ክርስቲያኖች የተስፋው ቃል ነው የሚባለው። እንግዲህ መጽሐፍ ቅዱስ የእግዚአብሔር ቃል የተስፋው ቃል ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 39 ምዕራፍ 1 ቁጥር 4 ላይ የተስፋው ቃል ተብሎ ይነገራልና የሰው ልጆች ያለ ተስፋ መኖር አይችሉምና ቃሉ በጣም ወሳኝ ነው። ቃለ እግዚአብሔርና ምን ይለናል ማለት አለባቸው። ዕውቀትና ስልጣኔ እየበዛ ነው የሚሄደው እየጨመረ ነው የሚሄደው። በመጽሐፍ የተቀመጠ ዳንኤል ምዕራፍ 12 ቁጥር 4 ላይ ዕውቀትና ስልጣኔ እየበዛ እየሰፋ እንደሚመጣ በጣም የሚገርሙ ነገሮች ሁሉ ይመጣሉ። አንተ መጽሐፉን አጥም ዕውቀት ሰው ይመራመራል፣ ምርምር ይበዛል፣ ዕውቀት ይበዛል የሚል ነገር አለ። ስለዚህ ለዚያ ማድነቅ የለብንም። ስለዚህ ዘመኑን ዋጁ የሚለውን ማሰብ አለብን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 21 ላይ ሁሉን መርምሩ መልካሙን ያዙ ይላል። ይህም ክሪቲካል እንድንሆን የሚያሳየ መመርመር አለብን። በተሰጠን አይምሮ የሰው ልጅ ትልቁ ጸጋ ይሄ ነው። ፍሪ ዊል አለው፣ ይመረምራል፣ መልካሙን ይይዛል። እና አዲስ የሚል ቃል ሊያማልለን አይገባም። እኛ በአዲስ ኪዳን ውስጥ ነው ያለነው። አዲስ ብለን ጉጉ መሆን የለብንም። እርግጥ የምንጠብቀው ተስፋ አለ። አዲስ ሰማይና አዲስ ምድር አየሁ ዮሐንስ ራእይ ምዕራፍ 21 ቁጥር 5 ላይ። በቃ ፊተኛው ሁሉ አልፏል፣ ያን ዘመን በተስፋ ይጠበቃል። ከዛ ውጭ ግን ከቤተ ክርስቲያን ውጭ መሆን የለብንም የሚል ነው በዚህ ክፉ ዘመን። ምክንያቱም ሊጠብቁን የሚችሉ ነገሮች፣ የኃይል ምንጭ ሊሆኑን የሚችሉ ነገሮች የሚገኙት በቤተ ክርስቲያን ውስጥ ነው። ያው በኖህ መርከብ ትመሰለ ቤተ ክርስቲያን። ከዚህ ልንጠበቅ የምንችለው በቤተ ክርስቲያን ውስጥ ነው፣ በስርዓቱ አምልኮቱ በመገኘት በሚስጥራቱ በመሳተፍ። ይህ በጣም ወሳኝ ነው። ችላ የምንለው ነገር ነው። ብዙዎቻችን ትምህርት እኮ ይህን ሊለውጡ አይችልም። ብንመጥቅ ብንመራምር ብናውቅ ይሄ የነፍስ ድህነት ጉዳይ ትኩረት ሊሰጠው የሚገባ ነውና ከቤተ ክርስቲያኖች መሆን የለብንም የሚል ነው። ሌላው ደግሞ የኑሮ ዘይቤያችን ላይ መጠንቀቅ አለብን። ብዙ ጊዜ ቸልተኞች ነን። የኑሮ ዘይቤ ማለት ወትሮ የምናዘወትረው ነገር በጣም መጠንቀቅ አለብን። ላይፍ ስታይላችን ምንድን ነው መምሰል አለበት። እሱ ላይ ክርስቲያናዊ እሴቶችን የማይገዳደር መሄን መያዝ አለብን። ክርስቲያናዊ እሴቶች ላይ በጣም ትኩረት መስጠት አለብን። አለባበስ፣ አበላል፣ አጠጣጥ፣ አነጋገር፣ ጊዜያችን የት ነው የምናጠ ሆቢ የምንለው እነዚህ ነገሮች ሁሉ ከክርስቲያናዊ እይታ አንጻር መቃኘት አለባቸው። ክርስቲያናዊ እሴቶች እንዳይጠፉ፣ እንዳይሸረሸሩ፣ እንዲጠበቁ ለልጆቻችንም ደግሞ የማስተላለፍ እንግዲህ በግለሰብ ደረጃ በቤተሰብ ደረጃ በማህበረሰብ ደረጃ ጠንካራ ክርስቲያናዊ ህይወት ያስፈልገናል። አሁን እየገጠመን ያለው ዓለም በባህር ላይ መጓዝን የሚጠይቅ ዓለም ነው። ፈተናውን አስበው ማለት ነው። በባህር ላይ መጓዝ እንችላለን ወይ ነው። ስለዚህ በመጽሐፍ ቅዱስ ያለውን ያን ክስተት እናስታውሳለን። ቅዱስ ጴጥሮስ በባህር ላይ እንዲጓዝ በእምነት ብቻ ነው እንዲጓዝ ይቻላል። ስለዚህ እምነትን አጥብቆ መያዝ ያስፈልጋል። ያ እምነት ያስፈልጋል። ቴክኖሎጂ የማንጠቀም ሰዎች ሆነን አይደለም። ቴክኖሎጂን እንደውም አበልጻጊዎችም ልንሆን እንችላለን። ቴክኖሎጂ ላይ አስተዋጽኦ ማድረግ አለብን።
ሰው እንደ ክህሎቱ ነው እንደ ችሎታው እንደ ጸጋው ነውና በምንችለው በምንችልበት ልክና አግባብ ነው ቴክኖሎጂ መጠቀም ያለብን የሚለው ነው። ብዙ ሰው ይመስላል ቴክኖሎጂ ሁሉ ነገር እንደሚፈጥን በአለም መድረክ ደግሞ ከሚመስሉን ጋር ህብረት መፍጠር አለብን። አሃታቢያት ክርስቲያናት አሉ። ጠንካራ መሆን አለበት። በኦርቶዶክሱ ማሐቀፍ ከአሃታቢያት ክርስቲያናት በተጨማሪ በኦርቶዶክሳዊ ክርስትና ማሐቀፍ ያሉ አሉ። ለዚህ ደግሞ ጠንካራ ቤተ ክህነት ያስፈልጋል። ጠንካራ የቤተ ክርስቲያን አስተዳደር ያስፈልጋል። አሁን የምናነሳቸውን ነገሮች ሁሉ በባለቤትነት ይዞ ምዕመናንን ክርስቲያኖችን ካህናቱን ሊያስተባብር የሚችል የቤተ ክርስቲያን አስተዳደር ጠንካራ ቤተ ክህነት ከነሱም ቤተ ክህነት ብለን ማለት ነው። የምንሸሸው አይደለም ቤተ ክህነት። ሰዎች አንዳንዴ ስሙን አይተው ሊሆነ የመገለጫችን ነው። ሌላው ነጥብ ቅድም ያልኩህ ቃል ነው። የበፊቱም ግሎባላይዜሽንም ሴንተር አርጎ የነበረው ዌስትን ነው እና ሲሰበክ የነበረው ግሎባል ሊበራሊዝም ነው። ሊበራሊዝም በዛ ልቅ መሆን ማለት ነው። ዓለም አቀፍ ልቅ የሆነ ነገር ልቅ ነገር ነው። አዎ በርግዶ ይመግባት ሊበራሊዝም እንደዛ ነው የሚለው። በአብዛኛው መንግስታት በጣም በተጽዕኖ ሁሉ ነገር ያላቸውን ህግጋት እንዲያላሉ ያላቸውን ሊበራላይዜሽን ነው በአብዛኛው ኮንሰፕቱ። ከብዙ ነገር እጃቸውን እንዲሰበስቡና ክፍት ሆነው ለዓለም ገበያ ብለው ለምዕራባውያን ሲያመቻቹ ነው የነበረው። ይሄ በብዙ የአፍሪካ ምሁራን ተተችቷል። እንደ ኔፓድ ያሉ አፍሪካዊ ድርጅቶችም ይህንን በመቃወም ነው መጀመር ተቃውሞ የነበሩት ሬዚስት ለማድረግ የተሞከረው። ስለዚህ ግን በአብዛኛውም ስናይ ከዚህ አልወጣንም። ግሎባል ሊበራሊዝም ያለው ነገሮች ልክ ቅድም ባልናቸው ፈርጆች ልክ ማለት ነው። እንዲህ በሆነበት ጊዜ ኮንሰርቫቲቭ ተገቢ የሆነ ኮንሰርቫቲቭዝም ያስፈልጋል። ወግ ጠበቅነት ማለት ነው። ወጎቻችን መጠበቅ አለባቸው። ሎግ አሉ ጥሩ ምሳሌ ሊሆን የሚችሉ ወጋቸውን የሚጠብቁ ማለት ነው። ትራዲሽናቸውን የሚጠብቁ እስካሁን ያላቸውን ነገሮች እንደ ኮንስፓይረሲ ቲዮሪ ይፈርጁታል። ይህንን ለዚህ የተዘጋጁ አካላት አሉ። ይህ ሚዲያ ከተለቀቀ በኋላ ይህን ሀሳብ ስናነሳ እነሱ የሚያነሱት ምንድን ነው? ይሄ ኮንስፓይረሲ ነው፣ ሴራ እየተነተነው እንጂ ሪያሊቲ ላይ አልተመሰረተም። ሪያሊቲ ላይ የሌለ ነው። ዝም ብሎ የሚጨበጥ ኤቪደንስ የለውም፣ ትንተና ነው የሚል ፍረጃ አለ። ይሄ ሚዲያም ሲተላለፍ እንደዛ ነው የሚባለው፣ ተጽፏል። በሰርች ኢንጂኖች ላይ ብትፈልጉ እንዲህ አይነት አስተሳሰቦች በዛ ነው የሚፈረጁት። ይሄ የሚጠበቅ ነው። ስለዚህ ይሄን ደግሞ መሞገት ይኖርብናል። ያው ኤቪደንሻል ሪሰርች መስራት ነው፣ ኤቪደንሶችን ማቅረብ ነው። ስለዚህ ከዛ አንጻር እንዳይታይ ሌሎቹ በመሀል ያሉ ሰዎች ግር እንዳይላቸው በዚህ አንጻርም መስራት ይኖርብናል። የመጨረሻው ነጥብ ማደርገው ራይት አድቮኬሲ። ራይት አድቮኬሲ አቢዩዝ ሊሆነ ቃል ነው። በፕሮፌሽን ሶሻል ወርክ ነኝ፣ ራይት አድቮኬሲ እሰራለሁ ብዬ ነው ማስበው። ግን በምዕራቡ ዓለም ላይ የምናየው እኛም ሀገር እየመጣ ያለው ራይት አድቮኬሲ በጣም አሳሳቢ እየሆነ ነው። ራይት የምንለው ምንድን ነው? ሂውማን ራይት የምንለው መብትን፣ ሰብአዊ መብት ምንድን ነው የሚለው አቢዩዝ ሆኗል። እና አሁን ያለው አካሄድ ኖርማል የሚባል ነገር የለም፣ ሰው የፈለገውን ያድርግ፣ መለኪያ የለውም የሚል ነገር ስርዓት ትንሽ ያጣ ነገሮች እናያለን። ቅድም ብያቸዋለሁ፣ ነውር የሚባል ነገር በማህበረሰብ አለ። ነውር ወይም ዴቪየንት ቢሄቪየር የሚባል አለ እኮ በሁሉኛውም ቋንቋ አለ እኮ። ነውር የሆነ ነገር፣ ያፈነገጠ ነገር፣ ወንጀል የሆነ ነገር፣ ኃጢአት የሆነ ነገር፣ ስያሜዎች ተመሳሳይ ናቸው። እነዚህ ስሜታቸው ትክክል አይደሉም ነው። እነዚህ ነገሮች አይ ትክክል ናቸው፣ እነዚህ ነገሮች እንድናደርግ ይፈቀድልን፣ ለዚህም እንደ መብት ይቆጠርልን፣ እነዚህ ነገር እንዲህ አይነት ማካሄዱ እያለ ያለው በጣም አንድ ተናጋሪ እንደው ምን ብለዋል? these are not human rights, these are human wrongs. ስለዚህ እኛ ለhuman right ትክክለኛ ያልሆነ ነገር የሰው መብት ሳይሆን ሰዎች ስህተቶች ናቸው፣ ግድፈቶች ናቸው። እና እንዲህ አይነት ነገሮች ስላሉ የመብት ማቀንቀንን በትክክል የሰው መብት ምንድን ነው የሚለውን በማጠንጠን እነዚህ ነገሮች ላይ ብንሰራ ምናልባት ኦርቶዶክሳውያን ትንሽ ራሳችንን ልናድን እንችላለን፣ ሌሎችንም ልንጠቅም እንችላለን ብዬ አስባለሁ። መልካም ነው። እንግዲህ ዶክተር ዜና ብርሃኑ ይህን ሀሳብ እንደ አንስተን ከተወያየን በኋላ እንደ አዲስ አንተም ጉዳዩን አይተህ በአጭር ጊዜ ውስጥ ወደ እኛ መጥተህ ይህን ሀሳብ ስለሰጠ እናመሰግናለን። ሀሳቡ በጣም ሰፊ ነው። በተለይ ደግሞ አዲስ የሚለውም ሀሳብ ወደፊት ደግሞ እግዚአብሔር ከፈቀደ ይህን በልዩነት እናነሳለን። ሌሎች እንደዚህ የማህበራዊ ጉዳዮችም እናነሳ ይሆናል። ለዛሬው እዚህ ስቱዲዮ ድረስ ተገኝተህ ስለሰጠን ማብራሪያ እናመሰግናለን። እግዚአብሔር ይስጥልን።
የተከበራችሁ ተመልካቾቻችን ከዲያቆን ዶክተር ዜና ብርሃኑ ጋር የነበረን ቆይታ በዚህ ተጠናቋል። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ በሰላም ጠብቁ።